arming to threaten the peace of the world. And why? በአንድ ወቅት የታላቋ የፋርስ ግዛት አካል የነበረችው የመካከለኛው ምስራቅ ግዛት ኢራቅ ከጎረቤት ሀገራት ጋር ለረጅም ዓመታት ሰላማዊና መልካም ጉርብትናና ግንኙነት ኖራለች። ይሁን እንጂ የምቅ የተፈጥሮ ሀብት ባለቤት የሆነችው ኢራቅ ሰላማዊነቷ እንደ አውሮፓውያን አቆጣጠር ከመጋቢት 2003 ጀምሮ መሻገር አልቻለም። በአሜሪካና እንግሊዝ አጋፋሪነት በሚመረው የአውሮፓውያን ጥምር ጦር ተወራለችና It was this short and this is what happened. በወቅቱ ኢራቅ ኮራሪዎች በኩል ይቀርብባት የነበረው የክስ ቻርጅ ዓለም አቀፍ ተደማጭነት ባላቸው የምዕራባውያን ሚዲያዎች ተደጋግሞ ሲነበብ ዓለም መሸበር ጀመረች። የወቅቱ የኢራቅ መሪ ሀገራቸውን ጅምላ ጨራሽ መሳሪያ አስተጣቀዋል ያለም ላይ ከፍተኛ ስጋት ደቅኗልም ተባለ። የዋሽንግተኑ መሪ ታናሹ ቡሽም በደረሰበት ሁሉ ኢራቅ ጓዳጉድጓዳዎቿን ከፍታ ታስፈትሽ የሚለውን ክሳቸውን ደጋግሞ ማሰማት ጀመሩ። ባልደፈርም ባይነት መንፈስ ሲያንገራግሩ የቆዩት ሳዳም ሁሴንም በሚደርስባቸው ጫና ተገደው ለዓለም አቀፉ የአቶሚክ ተቆጣጣሪ ኤጀንሲ የሉአላዊነት በራቸውን ከፈቱ። የኤጀንሲው የበላይ ሰው መሐመድ ኤል ባርዲም ኢራቅ ኒውክሌር ታጣቂ ስለመሆኗ በፍተሻቸው ማረጋገጥ አልቻሉም። የምርመራው ጥይቱ ግን ጆርጅ ቡሽን ጥምር ጦሩን በመምራት ኢራቅን ከመወረር አልከለከላቸውም። አሜሪካና ጥምር ጦሩ የኢራቅንና ያለምን ህዝብ ካደገኛ አልቅት ለመታደግ ጦሩን ወደ ኢራቅ ለማስገባትና ኦፕሬሽኑን ለመጀመር ወስኗል። እንደ አውሮፓውያን አቆጣጠር የካቲት 5 ቀን 2003 የወቅቱ የውጭ ጉዳይ ሚኒስትር የነበሩት ኮሊን ፓውል በጸጥታው ምክር ቤት ጉባኤ ላይ ምንነቱ ያልተረጋገጠ ንጥረ ነገር በብልቃት በማሳየት የመሪውን ውሳኔ ትክክለኛነት ለማረጋገጥ ሞከሩ። በአሜሪካ ውሳኔ ላይ ጥቂት ሃያላን ጥያቄ ያነሱ ቢሆንም የአሜሪካ የመገናኛ ብዙሃን አውታሮች ግን ሳዳም ሁሴን እየተፈጸመ ስላለው የሰብአዊ መብት ረገጣ በማተት የዘመቻውን አስፈላጊነት በህዝቦች ዘንድ አሰረጹ። ጦርነቱም የአሜሪካ ፍላጎት ነበርና ያለማንም ከልካይ በኢራቅ ምድር ተወለደ። እናንተ በኔ ላይ ፍርድ ለመስጠት አቅምም ሆነ ብቃት የላችሁም። እናንተ የአሜሪካ ተላላኪ ናችሁ። ጦርነቱ አብቅቷል። መጨረሻችሁም ደርሷል። ቤታችን እኛ ናት። እናንተ እኔም በሰባዊነት ጥሰት የመጠየቅ ሞራሉ የላችሁም። ከሽብር ጥቃቶች ቁጥር በሰባት እጥፍ ጨመሩ። ዜጎቿ ለከፋ ሰብአዊ ቀውስና ለንብረት ውድመት ተዳረጉ። የተፈጥሮ ሀብቷና ጥንታዊ ቅርሶቿም ተዘረፉ። እንደ የዓለም ጤና ድርጅት መረጃ ከ2003 እስከ 2006 ባለው ጊዜ ብቻ ከ150 እስከ 223 ሺህ የሚደርሱ ኢራቃውያን በጦርነቱ ህይወታቸውን አጥተዋል። በመቶ ሺዎች የሚቆጠሩትም የትውልድ ቀያቸውን ጥለው በመላው ዓለም ተሰደዋል። ሽብር፣ እልቂትና ስደትም የኢራቃውያኑ እጣ ፈንታ ሆነ። The war in Iraq, we spent $2 trillion. አሜሪካ በኢራቅ ጦርነት 2 ትሪሊየን ዶላር አባክናለች። በሺዎች የሚቆጠሩ ተታደሮቻን ማታለች። ስለዚህ የወቅቱ ፕሬዝዳንት ጆርጅ ቡሽ ስተሰርቷል። በኢራቅ ጉዳይ በጭራሽ መግባት አልነበረብንም። ከመሃል ባግዳድ፣ ከደቡብ ባስራ፣ ከምዕራብ ፉልጃን የሚያነደው እሳት ሁሉንም ግዛቷን አነደደ። መነሻ ምክንያቱና መድረሻ ግቡ ያልታወቀው የኢራቅ ጦርነት የሀገሪቱን ኢኮኖሚ መቶ አመታት የኋሊት መልሶና ዜጎቿን ለሞትና ግዞት ዳርጎ መቋጫ ሳያገኝ ዛሬ ላይ ደርሷል። አሜሪካና ምዕራባውያኑ ሀያላን የራሳቸውን የኢኮኖሚ ጥያቄ ለመመለስና የኢንዱስትሪ ግብአት እጥረት ችግራቸውን ለመፍታት በዲሞክራሲና ሰብአዊ መብት ሽፋን ሀገራትን ከማፍረስ ወደ ኋላ እንደማይሉ ሀገረ ኢራቅ ቋሚ ምስክር ሆና በትውልድ መካከል እየተነበበች ቀጥላለች። But Second Lieutenant Caldwell questions what progress, if any, the U.S. is making in Iraq.